የድሆች ሀቅ የሆነውን ዘካን በመስጠትና ምስኪኖችን በማስፈጠር የፈጣሪን ፍቃድ መፈጸም ይገባል ሲሉ የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ምክትል ፕሬዚዳንት ሼህ መሀመድ ነው ገለጹ በዚህ በታላቁ የረመዳን ወር እነዚህን ተግባራት አብዝቶ መከወን ፋይዳው ከፍ ያለ ስለመሆኑም ገልጸዋል አዲሱ ዳዊት ከእስልምና ማዕዘናት መካከል አንዱ ነው ዘካ ዘካ በፈጣሪ ዘንድ የተሰጠን የሀብት ጽጋ ለምስኪናት የማካፈል ሃይማኖታዊ ግዴታ ስለመሆኑም ይገልጻል የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ምክትል ፕሬዚዳንት ሼህ መሐመድ አንዋር የምስኪናት የድሆች የመንገደኞች ከቀያቸው ለተፈናቀሉ ወገኖች ሀቅ ተደርጎ የሚወሰደውን ዘካ መስጠት በፈጣሪ ዘንድም ትልቅ ዋጋ የሚያስገኝ የተቀደሰ ተግባር መሆኑን አነስተዋል። الله سبحانه وتعالى بتلاقي في القرآن أن كسرش لي وآت الزكاة إلى كان لم يجبوا يده حقنا يزكى حق ما بلات الله سبحانه وتعالى لدها وجه أن تجن زبلة ينرسل ينرس الحق من تقت درجون يوصلوا بإسلام ما بتم هذا لهم قديتانو هاي تاوي يا لما نو مستو إنما الصدقات للفقراء لدها والمساكين لمسكينوش وابن السبي لا تشجر من قدن يانا بتالي دقمو لنزل تفنى كالو السوش مستط دقمو اجيك بتعم سلمي اسفل لقاتشو زكاة بتعم قدي قد تانو يا في النتي التوتى الله سبحانه وتعالى في تندمي تأييك الله سبحانه وتعالى آه إذا كان حق على موت أتلك حتى أتمهون بقرآن نقرنا والذين يكنزون الذهب والفضة أن يبرن أن يكبتوا ولا ينفقونها في سبيل الله الله من قر لي ما يوتط بالله بأ من قر لي ما ندل تشجر سو مستات لما نقر نيا مستات لدها مستات لم يسكي مستات لا تجيب وعكالي ما يدرسوا فبشروا بعذاب أليم أسمى مبهانا كتاتي تنسائي وكان عبسروا بتريد جمهور رمضان إذا كان نار رمضان نيميا جنينه عندنا ونامي جمريه ሁለቱም ከእስልምና ማዕዘናቶች ውስጥ ረመባንን መጾም ከእስልምና ማዕዘን አንዱ ነው ዘካንም ለተቸገሩ ሰዎች መስጠት ደግሞ ከእስልምና ማዕዘን አንዱ ነው በተለምዶ ደግሞ ሙስሊሙ ማህበረሰብ በረመባን ነው ዘካን የሚያወጣው እና ስለዚህ ዘካን ለነዚህ ለሚፈለጉ ሰዎች መስጠት ነው በሀገሪቱ በተለያዩ አካባቢዎች በተፈጠሩ ግጭቶች ምክንያት በአማራ ክልል ብቻ ከ ሚሊዮን በላይ ዜጎች ከቀያቸው ተፈናቅለው በመጠለያ ቦታዎች ይገኛሉ እነዚህ ወገኖች በርዛት በረሃብና በመሰል መፈናቀል ጦስ ችግሮች እየተሰቃዩ እንደሚገኙ ይገለጻል በተለይ በአጽዋማት ወቅት ደግሞ በጾም ውለው የአፍ መሻሪያ ወይ ማፍጠሪያ ለማግኘት ችግሩን የከፋ ያደርገዋል ሼህ መሐመድ አንዋር በዚህ በታላቁ የረመዳን ወር መስኪናትን ማስፈጠር በፈጣሪ ዘንድ ትልቁ እንዳለው ይገልጻሉ በመሆኑም አቅሙ የፈቀደው ሁሉ ካለው በማካፈል የፈጣሪን ፍቃድ እንዲፈጽም ጠይቀዋል አሁን ያለንበት ሁኔታ አለ የተፈናቀሉ ሰዎች አሉ ቤት የላቸውም መጠለያ የላቸውም ንብረት የላቸውም በጾም ነው የሚውሉት ይሄኔ ማፍጠሪያ የሚቸገሩበት ሰዓት አለና አማኞችን እኔ አደራ የምለው ነገር ምንድን ነው ቤታቸው ቁጭ ብለው በሚያፈጥሩበት ጊዜ በሚመገቡበት ጊዜ እነዚህን ሰዎች ማሰብ እንዳለባቸው ነው በተለይ ደግሞ አንድ ጾመኛ በሚጾምበት ጊዜ ብለዋል ነቢያችን ለ ላሁ ለ ሌሎችን ሲያስፈጥር እርሱ እንደ ጾመ ነው የሚቆጠርላት የጾመውን ያክል ደሞዝ ወይም አጅር አላ ስብን ይጽፍለታል ከዛኛው ሰው ምንም ሳይቀነስበት በተለይ ደግሞ ባለሀብቶች አላ ስብን ተላ ጸጋውን ያጎናጸፋቸው በተለይ ደግሞ እንደኛው ተደላድለው ከሚስቶቻቸው ጋር ከልጆቻቸው ጋር ከቤተሰብ ጋር ሲኖሩ የነበሩ አሁን ግን ይህንን ማግኘት ያልቻሉና ያን እያስታወሱ በመጠለያ እጅግ ለብርድ የተጋለጡ ለሙቀት የተጋለጡ ለርሃብ የተጋለጡ ወንድሞችን መርዳት ያስፈልጋል እነኝህን ድሃዎች ማሰብ እነዚህን መሳኪኖች ማስታዋስ ሚን አህሚ ማ ላ ወደ አላህ ከሚያቃርቡ ትልቁ ነገር ነው እተቁናረ ወለው ብሽቅ ተምረቲና በአንዲት ተምር ግማሽ ብትሆኑ እሳትን ተጠበቁ ብለዋል ማና ያቺ ከኛ እገሌ ይሻላል ብለን ያችን አንዲት ተምር ለሁለት አድርገን ለተቸገረ ሰው በምናካፍልበት ጊዜ ተኮኑ ሲትሮ ከእሳት ግርዶት ያንን ነው ማሰብ ያለብን